በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው ሳምንት የጀመርነው የትምህርታችን ርዕስ ያለህን ሸጠህ ለድሆች ስጥ የማቴዎስ ወንጌል ምዕራፍ 19 ቁጥር 16 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝም ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞችን አለው? ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። ጎበዙም ይህንማ ሁሉ ከሕፃንነቴ ጀምሬ ጠብቅ ያለው፣ ደግሞስ የሚጎርለኝ ምንድን ነው አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በዚህ በዘመን መጨረሻ ሰዓቱ በተቃረበበት ለመምጣት ጊዜው ዋዜማው በደረሰበት ዘመን እኛንም ባሪያዎችህን በቃል ስላረጋጋህን በምንሰማው ክፉ በምናየው ክፉ እንዳንናወጥ በመንፈስ ቅዱስ ስላረጋጋህን እናመሰግንሃለን። የግራውን መንገድ ስንመርጥ የቀኙን ያየህልን፣ ሞትን ስንጨብጥ ሕይወትን የሰጠህን፣ የሚገድለንን ስንለምን የሚበጀንን የቸርከን፣ የምንፈልገውን ትተህ የሚያስፈልገንን የሞላህልን ጌታ በሰማይም በምድርም በማይታበል ሐሰትም በሌለበት በማያቋርጥ ምስጋና ለአንተ አክብሮት እናቀርብልሃለን። ብቻችንን ሳለን የረዳህን ከብዙ ሰራዊት ይልቅ የከበብከን እናትም አባትም እህትም ወንድምም ወገንም ዘመድም ተቆርቋሪም ተመልካችም ጠበቃም ዳኛም የሆንከን አንተ ሁሉ በሁሉ የሆንከው ሆይ እናመሰግንሃለን። ጌታ እግዚአብሔር ሆይ መስሎን ከሄርንበት መንገድ ሁሉ አለማወቃችንን አዝነህለት ይቅር ብለህን ዛሬም ተመለሱ ስላልከን ጌታ ሆይ ተመስገን። እንደ ቸርነት የሚራራ ልብ ለባሪያዎች የሚሰጥ እጅ እንድታድለን እንማጸንሃለን። ስለሚወድቁት በየቀኑ በሐዘን በመከራ በስብራት ስለሚያልፉ ወገኖች እኔን ካልነካኝ ብለን ከመደንደን እንድታድነን አቤቱ እንጠይቀሃለን። በምንሰማው ቃል ስጋችን፣ ነፍሳችን፣ መንፈሳችን የተቀደሱ ይሁኑ። ምድራችን፣ ህዝባችን ሁሉ ከቃልህ የተነሳ የተባረኩ ይሁኑ። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምህረት በመካከላችን ትሁንልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘለዓለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ያለህን ሸጠህ ለድሆች ስጥ የሚል ነው። ይህንን ቃል የተናገረው የሰማይና የምድር ባለቤት ጌታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ላይ የተገለጠበት አርአያ የባለስልጣኖችና የባለጠጎች መልክ አይደለም።
እርሱ በዚህ ዓለም ላይ የተገለጠበት መልኩ የባሪያ የአገልጋይ የደሃ የመጻተኛ መልክ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከልደቱ እስከ መቃብሩ ድረስ የድሆችን ኑሮ በተግባር ተካፍሎታል። ከልዕልት መወለድ የሚችለው እርሱ ከአንዲት ድሃ ድንግል ተወልዷል። ከንጉሥ ቤት ማደር የሚችለው እርሱ በግብጽ በረሃ ተሰዷል። እስከ ዛሬ ድረስ ሰምተን ላናውቅ እንችላለን፣ በበረት የተወለደው ብቸኛው ድሃ ጌታችን ኢየሱስ ክርስቶስ ነው። በተወለደ ጊዜ የእንስሳትን እስትንፋስ የሞቀ በመወለዱ ዓለም ሁሉ የሰው ልጅ ሁሉ ሊደሰት ሲገባው መወለዱ ግን ምስጢር የተከደነ የሆነ ፍጹም ድሃ መልክ ይዞ ወደዚህ ዓለም የመጣ እርሱ ጌታችን ኢየሱስ ክርስቶስ ነው። በመስቀል ላይ እርቃኑን የተሰቀለው በአደባባይ ስለተሰቀሉ ሰዎች እናውቃለን። እርሱ ግን እርቃኑን የተሰቀለው ከነጨርቃቸው የተሰቀሉ ባሉበት ዓለም ላይ እርሱ እርቃኑን ተሰቅሏል። ይቺ ዓለም መቃብር እንኳ ከልክላው በተውሶ መቃብር ተቀብሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ የኃጢአተኞችና የድሆች መጽናናትን የሚፈልጉ የእነርሱ ወዳጅ ነበረ። አዎ በዚህ ዓለም ላይ ሲመላለስ በተውሶ ጀልባ ተመላልሷል። ማደሪያውም የደብረ ዘይት ጫካ ነበረ። በዚህ ዓለም ላይ ቤት የሌለው ሆኖ ኑሯል። ከለጋሶችም ልግስናቸውን ተካፍሏል። ስለዚህ ጌታችን ኢየሱስ ክርስቶስ በዚህ ዓለም ላይ የድሆችን ኑሮ በተግባር ተካፍሏል። ሁላችንም ብንሆን ዛሬ በቤተልሔም ጌታ ቢወለድ እናለብሰው ዘንድ እንሻለን፣ እንጎበኘው ዘንድ እንመኛለን። ድሃ አደጎችን ምስኪኖችን ማሰብ በቤተልሔም በበሮቶች በከብቶች በረት የተራቆተውን ጌታ ማልበስ ነው። ጌታችን ኢየሱስ ክርስቶስ ዛሬም በድሆች ውስጥ የድህነትን መከራ እየተካፈለን ያለው ድሆች ለእርሱ ተገዢዎቹ ባሮቹ ብቻ አይደሉም። በቃሉ እንደተናገረው ድሆች ወንድሞቹ ናቸው። ያለህን ሸጠ ለድሆች ስጥ። ድሆች ከምድር ላይ አይጠፉም። ለምን ስንል የእኛ መንፈሳዊ መለኪያዎች ናቸው። እግዚአብሔር ለእርሱ ያለንን ፍቅር የሚለካው ለድሆች ባለን ቸርነት ነው። ስስታሙ ልባችን እግዚአብሔር ምን ነው ለሁሉ በሰጠው ይላል። ድሆች ከምድሪቱ አያልቁም ይላል ኦሪቱ። ሐዲሱ ደግሞ ድሆች ከእናንተ ጋር ሁልጊዜ ይኖራሉ ይላል። እስከ ዕለተ ምጽአት ድረስ ድሆች ይኖራሉ። ድሆች መንፈሳዊ ቱምቢዎቻችን ናቸው። መንፈሳዊነታችን ሰብአዊነታችን የሚለካው ለእግዚአብሔር ያለን ፍቅር የሚለካው ለድሆች ባለን አስተያየት ነው። ድሆች በአጋጣሚ ሲገጥሙን ቸርነት የምናደርግላቸው ሳይሆኑ አስበንና አቅደን ክርስትናችንን የምንተገብርባቸው የመስክ ትምህርት ቤቶቻችን ናቸው። በሰንበት በጠዋት የእግዚአብሔርን ቃል እንማራለን። በከሰዓት የምንተረጉመው ድሆች ላይ ነው። ድሆችን ስናስብ
ስድስቱ ቃላተ ወንጌልን ተሸክመው ያሉ ናቸው። ብራብ አብልታችሁኛል ወይ የሚለውን ቃል የምንፈጽመው በድሆች ነው። የድሆች ሆድ የሰማይ ኮሮጆ ነው። የድሆች ሆድ የሰማይ ጎተራ ነው። በሰማይ ባንክ ቤት ትፈልጋላችሁ? ወደ ሰማይ የምትልኩት በድሆች ሆድ በኩል ነው። በሚያልፈው ገንዘብ የማያልፍ ሥራ መሥራት በእውነት ታላቅነት ነው። ድሆች ረሃብተኞች ናቸው። ወደንና ተስማምተን የሃይማኖት ድንጋጌን ለመፈጸም ብለን በምንጾመው ጾም እንኳ ይርበናል። እንደሌለ ካወቅንም አይበልጥ ይርበናል። እኛ ጠዋት ለከሰዓት የማያስችለን ቁርስ በልተን ምሳ ካልደገምን የምንዝለፈለፍነን። በዚህ ዓለም ላይ የሚያሳዝኑ ድሆች ናቸው፣ ረሃብተኞች ናቸው። ሁሉን ሰው ነገና ብለን ቀጠሮ ልንሰጠው እንችላለን። ነገና የማንለው ድሃም ብቻ ነው፣ ያለው ቀን ዛሬ ነው። አዎ ወገኖቼ፣ ሞትን መበቀል ትፈልጋላችሁ? ሁላችንም ሞትን አንወደውም። ሞትን መበቀል ትፈልጋላችሁ? ለድሃ ስጡ። ለድሃ መስጠት ሞቱን መበቀል ነው። ለድሃ መስጠት ለሞት ሞትን መክፈል ነው። ድሆች ረሃብተኞች ናቸው። ድሆች ጥማተኞች ናቸው። በውሃ ጥም የዛሉ ናቸው። እንስሳ የማይጠጣውን የቆሸሸ ውሃ ድሆች ሲጠጡ እናያለን። ብዙ የእርዳታ ተቋማት ለድሃ ውሃ ሲያወጡ ቤተ ክርስቲያን ባንክ ለመክፈት ታስጠናለች። የቤተ ክርስቲያን ባንክ ቤቶቿ ድሆች ነበሩ። ወገኖቼ እኛ እናነባለን፣ እነ ቀይ መስቀል ይተረጉማሉ። እኛ እናነባለን፣ እነ ቀይ ጨረቃ ይተረጉማሉ። ድሆች የቤተ ክርስቲያን ስራዎቿ ናቸው። ያለህን ሸጠ ለድሆች ስጥ የሚለው ቤተ ክርስቲያንን ነው። ዛሬ ቤተ ክርስቲያን ያላትን ሀብት በሙሉ ለፈረሱ ከተሞችና ለወደሙ ድሆች ልታውል ይገባታል። ድሃ የማይበላውን ገንዘቧን ማን ሊበላው ነው? አዎ በስለት ብር እንወዳደራለን። ብዙ ድሃ ግን በረሃብ እየረገፈ ነው ያለው። ያለህን ሸጠ ለድሆች ስጥ። ቤተ ክርስቲያን ያላትን ሀብት ንብረት በሙሉ ሸጣ በዚህ ሰዓት ላሉ ልጆቿ መታደጊያ ልታውለው ይገባል። ያለንን በሙሉ ሸጠን ለድሆች ሰጥተን ይሄንን ጨለማ መግፈፍ የምንችል ከሆነ እድለኞች ነን። ለመስዋዕትነት የሚጠራም የታደለ ነው። ድሆች ረሃብተኞች ናቸው። ድሆች ጥማተኞች ናቸው። ድሆች እንግዶች ናቸው። ሀገሩ የነሱ ቢሆንም እንግዳ ናቸው፣ እንግዳ ናቸው። ባለጠጎች ወደ ሀገር ሲገቡ የሀብታም መንደር አይደለም የሚሰጣቸው፣ የድሃን መንደር አፍርሱ ነው የሚባሉት። ድሆች በሀገራቸው እንግዶች ናቸው። ሁሉ ያሳድዳቸዋል። መንግስት በልማት ስም ያፈናቅላቸዋል። ለዘመናት ያራመድነው መንገዳችን ድሃን በሙሉ ከከተማ አስወጥተን ከተማውን የባለጠጋ ለማድረግ ነበረ። ድሆች በገዛ ወገናቸው በገዛ መንግስታቸው የአፓርታይድ ስርዓት ነው የሚከናወንባቸው። እነ ናይሮቢ ድሆች አያድሩባቸውም። እነ ጆሐንስበርግ ድሆች አያድሩባቸውም ነበረ። ወገኖቼ የገዛ ሕዝባችንን በቅኝ ግዛት መልክ የምንመራው ከሆነ አልታደልንም።
አልታደልንም። ድሃና ባለጠጋ ግን ተናባቢ ነው። ለባለጠጋው የድሃው ሱቅ ያስፈልገዋል፣ የድሃው ጉልት ያስፈልገዋል፣ የድሃው ጉልበት ያስፈልገዋል፣ የድሃው ጽዳት ሰራተኝነት ያስፈልገዋል፣ የድሃው ዘበኝነት ያስፈልገዋል። ድሃና ባለጠጋ ተናባቢ ናቸው። ባለጠጎችም ባለጠጋ የሆኑት የድሃ 10 ብር ተጠራቅሞ ተበድረው ነው። ባለጠጎችን ባለጠጋ ያደረጉ ድሆች ናቸው። ከባለጠጋ ጋር የሚመካከሩ የሚውሉ የዓለም መሪዎች ወታደሮቻቸው ድሆች ናቸው። በድሃ እየተጠበቁ የሚያስቡት ለባለጠጎች ነው። አዎ ድሆች የህሊና ጥያቄዎቻችን ናቸው። የሰውነት ጥያቄዎቻችን ናቸው። የመንፈሳዊነት ጥያቄዎቻችን ናቸው። የአመራር ጥያቄዎቻችን ናቸው። ድሆች እንግዶች ናቸው። ባይተዋር ናቸው። በገዛ ሀገራቸው ላይ ባይተዋር ናቸው። ብዙ ነገሮች ይለመዳሉ፣ ድህነት ግን አይለመድም። ወገኖች ረሃብ አይለመድም። ሁል ጊዜ እንግዳ ነው። ድሆች ታማሚዎች ናቸው። ይሄ ቀን ደግሞ እንዴት ይመሽ ይሆን ይላሉ። ሲነጋ ከመደሰት ንጋቱ ያስፈራቸዋል። አንድ ድሃ ምን አለኝ? ይሄን ሆዴን ምን ላርገው አለኝ። ጠዋት ለከሰዓት እየካደኝ ተቸገርኩ። አዎ ቁርስ ስንጠግብ ለዘላለም የበላንም ይመስለን ከሰዓት ላይ አምጡ ይላል። እንደ ሆድ ከሃዲ በዓለም ላይ የለም። ድሆች ታማሚዎች ናቸው። ድሆች የስነ ልቡና ህመም አለባቸው። የድሃ ልጆች ድህነታቸውን እያሰቡ በጥሩ አይምሯቸው መማር ያቅታቸዋል። ድሆች እስረኞች ናቸው። እናንተ ዓለሙን ሁሉ አካላችሁ ልጅና የልጅ ልጅ አይታችሁ ስትመለሱ ድሆች በልመና ድንጋያቸው ላይ ተቀምጠው ታገኛችኋቸዋላችሁ። ድሆች ለዘመናት በድንጋይ ላይ እየታሰሩ በማይታይ ሰንሰለትና እግረ ሙቅ ውስጥ የሚያልፉ ናቸው። ድሃ እስረኛ ነው። እስረኛን ጠይቁ የሚለው ድሃን ነው። ታማሚን ጠይቁ የሚለው ድሃን ነው። ለጠማው አጠጡ የሚለው ድሃን ነው። ረሃብተኛን መግቡ የሚለው ድሃን ነው። ከዚህ ሁሉ በላይ ድሆች ፍቅር የተራቡ ናቸው። ፍቅር የተጠሙ ናቸው። ፍቅር የታረዙ ናቸው። በድሆች ውስጥ 6ቱን ቃላተ ወንጌል ተግባራዊ እናደርጋለን። በመጨረሻው ቀን የምንጠየቀው ጥያቄ ዛሬ የምንከራከርበት አይደለም። ዛሬ ሰውን አማኝና ከሃዲ የምንለው በመዝሙር ኖታዎች ነው። በመጨረሻው ቀን እነኚህ የቅምጥልነት ጥያቄዎች በጌታ ፊት ሞገስ የላቸውም። በመጨረሻው ቀን የምንጠየቀው ለድሆች በኖርነው ኑሮ ነው። ሁሉም ሰው ድሃን እወዳለሁ ነው የሚለው። ድሃን መውደድ ግን በተግባር ነው። ድሃን በመውደድ ቆርሶ በማጉረስ ቀዶ በማልበስ ነው። አዎ ጌታ ከኛ የተግባር ፍቅር ይፈልጋል። የተግባር ፍቅር ያለው ድሆች ላይ በምናፈሰው መዋዕለ ንዋይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የድሆች አሳቢ ነው። ክብር ምስጋና ለእርሱ ይሁን። አምላካችን የድሆች አሳቢ ነው። ስለዚህም ያለህን ሸጠ ለማን ስጥ አለ? ለድሆች ስጥ፣ መዝገብን በሰማይ ታገኛለህ። ያለህን ሸጠህ ያለህን እውቀት በሙሉ አውለህ ያለህን ጉልበት በሙሉ አውለህ ያለን ምንድን ነው? እውቀት ከሆነ እሱን በሙሉ ለድሃ እናውለው።
ጉልበት ከሆነ እሱን በሙሉ እናውለው። ወጣትነት ከሆነ እሱን በሙሉ እናውለው። ስልጣን ከሆነ እርሱን በሙሉ እናውለው። ገንዘብ ከሆነ እርሱን በሙሉ እናውለው። ያለህን ሸጠ ለድሆች ስጥ። ሸጠህን ምን አመጣው? ያለህን ቤት ለድሆች ለቀውጣ ለምን አላለም? የተሸጠ ነገር አይመለስም። የተሸጠን ነገር አምጦ አይባልም። ይሄ በዓለም ታሪክ ተብሎ አያውቅም። መሸጥ ማለት መስዋዕትነት ነው። ዳግም ላትቆጭበት፣ ዳግም የኔ ነው ላትለው፣ ለእግዚአብሔር መስዋዕት አድርገህ አፍስሰው። ለድሆች የሰጠነውን ካወራ ነው አልሸጥ ነው ገና ይዘነዋል ማለት ነው። ገና እየቆጨን ነው ማለት ነው። ወገኖቼ እናንተ ብትረሱት ያደረጋችሁትን መልካምነት እግዚአብሔር አይረሳውም። እግዚአብሔር ዛሬ አይኖች ይፈልጋል ድሆችን የሚያይባቸው። እግዚአብሔር ዛሬ እጆች ይፈልጋል ለድሆች የሚቸርባቸው። እግዚአብሔር ሰውን የሚባርከው በሰው ነው። ያለህን ሸጠ ለድሆች ስጥ። ሁልጊዜ የምንሰጠው ገንዘብ ብቻ አይደለም። ሁልጊዜ የምንሰጠው እንጀራ ብቻ አይደለም። ለአንዳንድ ሰው ሀብቱ ጉልበቱ ነው። ለአንዳንድ ሰው እውቀት ጉልበቱ ነው። ለአንዳንድ ሰው ማጽናናት ጉልበቱ ነው። ያለህን ሸጠ ለድሆች ስጥ። ባለን ነገር ሁሉ እንጠየቃለን። ገንዘብ እስካገኝ ድረስ መስጠት አልችልም የምንል ከሆነ ራሳችንን እያታለልን ያለ ነው። ምክንያቱም በዓለም ላይ ምንም የሌለው ሰው የለም። በዓለም ላይ የማይሰጥ ባዶ፣ የማይቀበልም ሙሉ የለም። በዓለም ላይ የማይሰጥ ባዶ፣ የማይቀበልም ሙሉ የለም። ድሆች ብዙ ናቸው። መጽሐፍ ቅዱሳችንን ስናገላበት ድሆች ብዙ ናቸው። በመንፈስ ድሆች የሆኑ ብፁዓን ናቸው ይላል። ምን ማለት ነው? በመንፈስ ድሃ መሆን ማለት ምን ማለት ነው? ሀብት እያለው፣ እውቀት እያለው፣ ገንዘብ እያለው፣ ስልጣን እያለው፣ ይሄ ሁሉ ሳይሆን ያለኝ እግዚአብሔር ነው የሚል እርሱ በመንፈስ ድሃ የሆነ ነው። በመንፈስ ድሆች የሆኑ ትሑታን ናቸው። በመንፈስ ድሃ የተባሉ ትሑታን ናቸው። መጽሐፍ ቅዱሳችንን ስንገልጥ ለድሆች ወንጌልን እሰብክ ዘንድ ልኮኛል ይላል። እዚህ ክፍል ላይ ደግሞ የምናገኛቸው ድሆች ወንጌል ያልሰሙ ናቸው። ወንጌልን አለመስማት ትልቅ ድህነት ነው። አዎ በዓለም ላይ ብዙ አይነት ድሆች አሉ። ፍቅርን የደህዩ ደግሞ አሉ። የሚወደኝ የለም ብለው የሚያምኑ ሰዎች አሉ። በእርግጥም የፍቅር ረሃብ ያለባቸው ሰዎች አሉ። ሁሉ የጠላቸው በዓለም የተጠሉ በሃይማኖት የተወገዙ ሰዎች አሉ። ጌታችን ኢየሱስ ክርስቶስ የኃጢአተኞችና የቀራጮች ወዳጅ ነበረ። ዛሬ ከቀራጭና ከኃጢአተኛ ጋር ላለመታየት ተጠንቅቀን ነው የምንጓዘው። አዎ የፍቅር ረሃብተኞች አሉ። ራሳቸውን መቀበል ያቃታቸው፣ ራሳቸውን መውደድ ያቃታቸው፣ እኔንማ እግዚአብሔርማ አይወደኝም የሚሉ። እግዚአብሔር ፍቅር ነው ብለን እንድንሰብክ ሳይሆን እግዚአብሔር በእኛ ውስጥ እነሱን ሊወዳቸው ይፈልጋል። እግዚአብሔር ፍቅር ነው የሚለውን ንባብማ ወገኖቼ ዛሬ ማሽንም እያለው ነው ያለው። እግዚአብሔር በእኛ ውስጥ ሆኖ የተጠሉትን መውደድ ይፈልጋል። ድሆች ብዙ ናቸው። ሰላም የተራቡ አሉ።
ራሳቸው ከራሳቸው ጋር የተጋጨባቸው የትዳር ሰላም ያጡ ሁልጊዜ ቤታቸው በተጠንቀቅ ባስቸኳይ ጊዜ አዋጅ ውስጥ የሆነባቸው ብዙ ባለ ትዳሮች አሉ። አደራህን ደግሞ ዛሬ እየተባለ የሚለመንባቸው ብዙ ትዳሮች አሉ። ምሽቱ ረፍት ሳይሆን ሁከት የሚሆንባቸው ብዙ ትዳሮች አሉ። እነኚህም ድሆች ናቸው። ሰላም ያጡ፣ ጥይት የሚወናጨፍባቸው፣ እሳት የሚዘንብባቸው፣ ከተማቸው የሚፈርስባቸው፣ ብዙ ሬሳ በየቀኑ የሚቆጥሩ ሰላምን የደኸዩ ወገኖች አሉን። ወገኖቼ፣ የእኛ ሰላም ሰላም ላጡት የሚያስብ ሰላም መሆን አለበት። የእኛ ሰላም ሰላም ላጡት የሚያስብ መሆን አለበት። ወገኖቼ፣ በዚህ ዓለም ላይ የምናየው ክፉ እኔን አይነካኝም የሚል ምንም ዋስትና የለንም። እኔ ምን አገባኝ የምትለው ሀረግ እርሱ ነው አገሬን ያረዳት እንደ በግ የሚል ግጥም ልጽፍ ተነሳውና ምን አገባኝ ብዬ ተውኩት እንደገና አለ። ምን አገባኝ፣ አይመለከተኝም። እኔን ካልነካኝ የሀገራችንን ጣሪያ ያረዘመው እሱ ነው። ብንሞትም እኮ ጥሩ ቀብር እናገኝ ነበረ። ጣሪ ዞን ተጨንቀን ያለ ነው። ሰላም ላጡት ሰላማችን ማዘን አለበት። ሰላም ማለት በር መቆለፍ፣ ሰላም ማለት አይመለከተኝም የሚል ራስ ወዳድነት አይደለም። ሰላማችን ሰላም ላጡት የሚያዝን መሆን አለበት። ብዙ ድሆች አሉ። በዓለም ላይ ይቅርታ የተነፈጉ ድሆች አሉ። ይቅርታ ማጣትም ትልቅ ድህነት ነው። የሚምሩ ብፁዓን ናቸው ይማራሉና። ምሕረት ይቅርታ አተው የሚኖሩ በተኮነነች ነፍስ ውስጥ የሚያልፉ ብዙ ወገኖች አሉ። እነኚህም ድሆች ናቸው። ወገኖቼ፣ ሲኦል ማለት እፍ እየተባለ የሚነድ እሳት እንዳይመስላችሁ። ቅዱስ ዮሐንስ አፈወርቅ ስለ ሲኦል ሲናገር የሲኦል እሳት ልዩ ነው ይላል። እሳት ሁሉ ብርሃን አለው፣ የሲኦል እሳት ግን ጨለማ ነው ይላል። የሲኦል እሳት ምንድን ነው? ይቅር ባልተባለ አእምሮ ለዘላለም መኖር ነው። በጸጸት መኖር እርሱ ሲኦል ነው። እንዲህ አይነት ድሆች አሉ። የጌታ ምሕረት ያስፈልጋቸዋል። የሕዝብ ይቅርታ ያስፈልጋቸዋል። ድሆች አሉ። አሁንም ሌሎች በገንዘብ ድሃ የሆኑ ገንዘብ የማይላክላቸው ገንዘብ የማይታዘዝላቸው ገንዘብ ሎሌ ነዋ። እግዚአብሔር ገንዘብ ሎሌ አድርጎን የሰጠን ጌታ ስናደርገው ነው ከጌታ የሚለየን። ሎሌ አድርገን ከተጠቀምንበት እንደ ገንዘብ ታዛዥ የለም። ቤተ ክርስቲያን ይሰራበታል፣ ድሆች ይመገቡበታል፣ የእግዚአብሔር አገልጋዮች ይጠቀሙበታል፣ ወንጌል ይስፋፋበታል፣ ያልተጠመቁ ይጠመቁበታል። ገንዘብ ሎሌ ካደረግነው ብዙ ስራ ይሰራል። ጌታ ከሆነብን ግን ከጌታ ይለያል። ይህንን ገንዘብ ያጡ ብዙ ወገኖች አሉ። ገንዘብ አያስፈልግም የሚል የመጽሐፍ ቅዱስ ትምህርት የለም። ገንዘብን ጌታ አታድርጉት የሚል ትምህርት ነው ያለው። ይሄ ብቻ አይደለም። ድሆች አሁንም በእውቀት ድሃ የሆኑ መንፈሳዊውን ነገር የማያውቁ ምድራዊውን እውቀት የማያውቁ በዚህ ድህነት ውስጥ የሚያልፉ በዚህ ጨለማ ውስጥ የሚያልፉ ብዙ ሰዎች አሉ። ወገኖቼ፣ ማንበብ መጻፍ ለማይችሉ ሰዎች ማንበብና መጻፍን ማስተማር ብርሃን ማውጣት ነው።
ነገ መጽሐፍ ቅዱስ ያነባሉ። ነገ የዓለምን ምስጢር ይመረምራሉ። በዘመናቸው ሁሉም መልካም ሀብትን የሰጠናቸው የማወቂያው መሳሪያ ተቀምጦ እንዴት እውቀቱ ይነፈጋል? ማሽኑ አለ፣ እንዴት ነው አቅርቦት የሌለው? እውቀት ላጡ እውቀት መስጠት። ወገኖቼ ባወቃችሁ ጊዜ በእናንተ እውቀት እኩያ ያሉት ጋር አትዋሉ። የእውቀት ዓላማው ይሄ አይደለም፣ እማያውቁትን ወርዳችሁ ማሳወቅ ነው። እውቀት ዝቅ ካላደረገ ድንቁርና ነው። እውቀት ዝቅ ካላደረገ የጠብ ርዕስ ነው። እውቀት ቁመት መለካኪያ አይደለም። ከመሰል ጋር አብሮ መዋያ ጥዋ መጠጫ አይደለም። ላላወቁት የምናበራበት ነው። የእኛን እውቀት ተፈላጊ የሚያደርገው የማያውቁ ሰዎች መኖራቸው ነው። አዎ ወገኖቼ፣ ድህነት ማለት በጣም ሩቅ፣ ድሆች ማለት በጣም ሩቅ እንዳይመስሏችሁ። የእኛ መግቢያና መውጫ ድህነት ነው። ስንወለድ ፍጹም ድሃ ነበርን። ወርቅ በእጁ ጨብጦ ካባ በጀርባው ጥሎ የተወለደ ማን ነው? የተወለድነው በድህነት ነው። ወርቅ ጨብጦ ካባ ጥሎ የሚሄድ ሟች የለም። የምንሄደው በፍጹም ድህነት ነው። ሕይወታችን መግቢያና መውጫው ድህነት ነው። ጥለነው ነው የምንሄደው ወገኖቼ። ዛሬ የምንሳሳለትን ንብረት የምንጠላው ነው የሚበላው። ሟች ሁሉ ምነው ቀና ብሎ ባየው ሁሉን ይመጸውተው ነበር። አዎ ወገኖቼ፣ ድህነት ማለት የጀመርንበት ድህነት ማለት የምንፈጽምበት ነው። ፍጹም ድሃ ነን። ሞትን የሚሻገር ሀብታችን ክርስቶስ ብቻ ነው። ክብር ምስጋና ለእርሱ ይሁን። እንኳን ሰማይ በወርቅ የሚገባበት አልሆነ ወገኖቼ፣ በሰማይ እንኳን ገንዘብ አላዘዘ። አዎ ድሆች ራሳችንን የምናይባቸው መስታወቶች ናቸው። ድሆች ራሳችንን የምናይባቸው መስታወቶች ናቸው። የጎደለንን ነገር ስናስብ የሞላልንን ነገር ማየት ያቅተናል። የጎደለባቸውን ስናይ ግን የሞላልን ትዝ ይለናል። የምናገረው ግልጽ ነው። የጎደለብንን ነገር ስናስብ ያለን ነገር ይሰወርብናል። የጎደለባቸውን ድሆች ስናይ ግን ያለን ነገር ትዝ ይለናል። አንድ ቦታ በቀደም ሄድኩና ኃላፊዋ ጋር ልክ ስንደስ ድንግጥ አለች። እጁን ያጣ ሰው ቆሟል። እኔ ደግሞ ቀድሜ ያለው ውይ አለች ኃላፊዋ። ስለ እጅሽ አመስግነሽ ታውቂያለሽ? እኔም አላመሰገንኩኝም። እግዚአብሔር ይመስገን። ስለ እጅ ይመሰገናል እጅ የሌለው ስታዩ፣ ስለ እግር ይመሰገናል እግር የሌለውን ስታዩ። ድሆች ታማሚዎች ናቸው ብያለሁ። አይናቸው የጠፋ እጅ እግራቸው የተጎዳ አለማመስገናችንን የሚያሳዩን ድሆች ናቸው ወገኖቼ። አለማመስገናችንን ራሳችንን ያሳዩናል። ያለንን ነገር እንድናውቅ ያደርጉናል። ጌታ ሆይ ይቅር በለኝ እንድንል ያደርጉናል። ከማጉረምረም ያወጡናል። የድሃ ፍቅር ልዩ ነው። እኩያ ቢወዳችሁ ያለውን ይሰጣችኋል። ድሃ ቢወዳችሁ ራሱን ይሰጣችኋል። የለውማ የሚሰጠው። ሬሳችሁን የሚሸከም ድሃ ነው። ዘው ብሎ ገብቶ ሬሳችሁን የሚያጥብ ድሃ ነው። ድሃ ለምን ይጠላል? እውነተኛ ወዳጅ እኮ እሱ ነው። ገንዘብማ እንደ ባህርዩ ሸንጋይ አስመሳይ እኮ ነው የሚያደርገን። ገንዘብ ጠባይ የማይጥልበት ሰው ብሩክ ነው። ብዙ ሰው ሸጋ ጠባዩን ያጣው በገንዘብ ነው። መልካም ጠባዩን ያጣው በገንዘብ ነው። ገንዘብ ጠባይ ይጨምርብናል። ገንዘብ ጠባይ ይጥልብናል። አዎ
ድሆች እውነተኛ ፍቅር የሚገኝባቸው ናቸው። ይህ ዓለም ግን የጥቅም ዓለም ነው። ስለዚህ ከድሆች የሚታይ ነገር ስለማያገኝ የሚታየውን ነገር መስጠት አይፈልግም። የከክልል ከክል ዓለም ነው። የብድር ዓለም ነው። የዕቁብ ዓለም ነው። የእድር ዓለም ነው። አንድ ሴትዮ መንገድ ተገናኘን። እንዴት ዋሉ አልኳቸው። እግዚአብሔር ይመስገን የብድር ኑሮ አደከመኝ አሉ። ምን ነው አልኳቸው። ለልጄ ለቅሶ መጥቶ ላለቀሰ ሄጄ ሳለቅስ ኪሎ ስኳር ላመጣ ኪሎ ስመልስ ደከመኝ አሉ። የሀገራችን ኑሮ የብድር ኑሮ ነው። ያደከመንም የብድር ኑሮ ነው። የእውነት አይደለም ወገኖቼ። ይሄ የጥቅም ዓለም ነው። ዓለሙ ድሆች የሚያልፈውን ሰተናቸው የማያልፈውን ነው የሚሰጡን። ገንዘብ ሰተናቸው እርካታ ነው የሚሰጡን። የሰው ልጅ እውነተኛ እርካታ ያለው ሀገር በመጎብኘት ባህር ዳርቻ ላይ በመዋል አይደለም። እግዚአብሔር ደስታችንን በድሆች ጉድለት ውስጥ አስቀምጦታል። ክብር ምስጋና ለእርሱ ይሁን። አባትየው ልጁን ይጠራና ልጄ ሆይ አለው። አቤት። ልድርህ ነበር አለው። አባቴ እኔ ማግባት አልፈልግም አለው። አይ የቢል ጌትን ልጅ እኮ ነው አለው። እሱስ ከሆነ እሺ አለ። ቢል ጌት ጋር ይሄድና አባትየው ልጅህን ለልጄ ይለዋል። ለመሆኑ ምንድን ነው የሚሰራው? የት ነው የሚሰራው? የዓለም ባንክ ፈቅጃለሁ አለ። የዓለም ባንክ ጋር ሄደ አባትየው። አሁንም ልጄን እባካችሁ እናንተ ጋር ቅጠሩልኝ አለ። አንቀጥረውም። አይ በቅርብ ቀን የቢል ጌትን ልጅ ያገባል ቀጥረነዋል። የዓለም የጥቅም ዓለም ነው። የእከክልይ ልከክልህ ዓለም ነው። ዓለም የምትሉት ብልጭልጩ፣ ፎቁ፣ ሀብቱ እንደዚህ ተቆላልፎ ያለ ነው። ድሆች ጋር ያለው ግን የሰማይ ደጅ ብቻ ነው። እውነት ብቻ ነው ያለው። ሀቅ ብቻ ነው ያለው። እውነተኛ ደስታ የሚገኘው በእውነተኛ ሰፈር ነው። ያለህን ሸጠ ለድሆች ስጣለው ጌታችን ኢየሱስ ክርስቶስ። ዘመኑን ላስታውሳችሁ፣ ይህንን ባለጠጋ ጌታ የተናገረበትን ዘመን። ያ ዘመን ሮማውያን እስራኤላውያንን ቅኝ ገዝተው የያዙበት ዘመን ነው። ያ ዘመን ባዕድ መሪና ባዕድ ሰራዊት የሚታይበት ዘመን ነው። ያ ዘመን በአምልኮተ እግዚአብሔር ላይ አምልኮተ ጣዖትን አምልኮተ ቄሳርን ለመጫን ትግል ያለበት ዘመን ነው። ያ ዘመን ስራ አጥ የበዛበት ዘመን ነው። ያ ዘመን ወላጆች ልጆቻቸውን የሚያስታምሙበት ዘመን ነው። ይገባችኋል የምናገረው? ልጅ ወላጅን ሲያስታምም ወግ ነው። ወላጆች ልጆቻቸውን የሚያስታምሙበት እንደኛ ያለው ዘመን፣ አያቶች የልጅ ልጅን የሚያስታምሙበት ዘመን። ከእንዲህ አይነት ዘመን በላይ በእውነት የመወጋት ዘመን አለው ወገኖቼ። አባቶች እናቶች ልጆቻቸውን የሚያስታምሙበት፣ ወጣቶች ቀሰስተኛ የሆኑበት፣ በጭንቀት የሚተራመሱበት፣ በእያንዳንዱ ቤት ለቅሶ የነገሰበት፣ መርዶ በየቀኑ የሚመጣበት፣ እምባ እንደ ውሃ የሚፈስበት፣ የሃይማኖት አባት የጠፋበት፣ ሃይማኖታዊ ተውኔት በፈሪሳውያን በከተማው በገበያው የደራበት፣ ሰዱቃውያን የሚባሉ ካህናትና ሊቃነ ካህናት የሹመኞች የነገስታት ወዳጅ ሆነው ሕዝብን እንደ መሳፍንት የሚጨቁኑበት፣ የሃይማኖት አባት የጣለውን ግብር ንጉሥ የሚያቀልበት፣ እሚራራው የጨከነበት፣ አንዱ ለአንዱ ተኩላ የሆነበት ዘመን ነበረ። በዛ ህዝብ መካከል ላይ የዚህ ሰውዬ ባለጠጋነት በቆሻሻ መሃል እንደወደቀ ጽጌረዳ ነው። የዚህ ሰውዬ ቅምጥልነት፣ የዚህ ሰውዬ ባለጠግነት፣ የዚህ ሰውዬ ባለስልጣንነት፣ የዚህ ሰውዬ ሽቅርቅር ወጣትነት
ከንቱ ነበረ። ህዝብ ተተራምሷል፣ ወገንህ ወድቋል። ረሃብ በዙፋን ተቀምጦ እየገዛ ነው ያለው። ከተሞች በተለያዩ የአርበኞች እንቅስቃሴ እየፈረሱ ነው ያሉት። መላው እስራኤል እየተጨነቀ ነው ያለው። ባልቴት መጦር ሲገባት ልጇን እየጦረች ነው ያለችው። አባት ሊያስታምሙ ሲገባ ልጁን እያስታመመ ነው ያለው። በእንዲህ አይነት ትርምስ ዘመን ያንተ ወጣትነት፣ ያንተ አለቅነት፣ ያንተ ባለጠግነት ከንቱ ነው። ያለህን ሸጠ ለድሆች ስጥ። ያን ጊዜ እርካታ ታገኛለህ። ፍራሹ ሲገኝ እንቅልፉ አልተገኘም። ለምን? ብዙ አልቃሾች በደጅ አሉ። ገንዘቡ ሲገኝ ጤናው አልተገኘም። ለምን? ብዙ ረሃብተኞች አሉ። ወገኖቼ ድሆች እንደሌሉ ለመኖር ነው እንደሌሉ አድርገን ለመኖር ነው እየተጨነቅን ያለ ነው። የሚመሩን መሪዎቻችን ድሆች እንደሌሉ አድርገው ለመኖር ነው የሚፈልጉት። እኛም የነሱ ተከታይ ስለሆንን ድሆች እንደሌሉ አድርገን ለመኖር ነው የምንፈልገው። ይሄ ሁሉ በአምላክ ፊት ሽንገላ ነው። እርካታ በገንዘብ አይገኝም፣ በመደለል አይገኝም፣ ማታ በሚያጫውቱ አዝማሪዎች አይገኝም። እርካታ በቀልደኞች በኮሜዲያን አይገኝም። ሳቅ ይገኝ ይሆናል። እንደ ማሽላ እያረሩ መሳቅ ይቻላል። ደስታ ግን የእግዚአብሔር ገንዘብ ነው። እርካታ የመለኮት ገንዘብ ነው። አዎ፣ በእንዲህ ያለው ዘመን ላይ ያለንን ሸጠን ሕዝባችንን ብናሳርፍ ምን አለ? በእንዲህ ያለው ዘመን ላይ ወገኖቼ፣ ለቤታችሁን የምትጨነቁት ሀገር እኮ እየፈረሰ ነው። ለአንድና ለሁለት ልጅ ነው የምታስቡት። ሚሊዮን እኮ እየረገፈ ነው። በእንዲህ አይነት ዘመን ላይ ያለንን በሙሉ ሸጠን ጉልበታችንን በሙሉ ሰጠን፣ ሀብታችንን በሙሉ ሰጠን፣ ዝናችንን ሁሉ በሙሉ ሰጠን፣ ምነው ህዝባችን በዳነልን? ምነው ወገናችን ከዚህ ማጥ ውስጥ በወጣልን? ያለህን ሸጠ ለድሆች ስጥ። ይሄ ሰው በዚህ ሁሉ ሁከትና ሽብር ውስጥ የራሱን ገነት ለመፍጠር የሚጥር ነበረ። ይሄ ሰው በዚህ ሁሉ ምስቅልቅል ውስጥ ብዙ ወጣቶች በበሽታ በሚረግፉበት በጦርነት በሚረግፉበት ዘመን ላይ እርሱ ላለባበሱ ቄንጥ፣ ለልብሱ አተኳኮስ የሚጨነቅ ነበረ። በዚህ ውስጥ እርካታን ይፈልግ ነበረ። ሚዳቋ ያባረራታል፣ ያባረራታል፣ ያባረራታል ጠላቷ። ልታመልጥ አልቻለችም። በመጨረሻ ላይ በአሸዋ ውስጥ ራሷን ቀበረችና ጠላት የሚባል የለም ብላ ጮኸች። ዛሬ ልክ እንደዚህ ሆኖ ባለጠጎች እየሮጡ ያሉት፣ ባለስልጣኖች እየሮጡ ያሉት፣ ወጣቶች እየሮጡ ያሉት አሸዋ ውስጥ ቀብረው ድሃ የሚባል የለም ችግረኛ የሚባል የለም እያሉ ነው ያሉት። ሚዳቋ ጠላት የሚባል የለም ማለት ጠላትን አያስቀረውም። ነፃ የሚያወጣን እውነት ነው። እርካታ የሚሰጠን እውነት ነው። ከእውነት ጋር መገናኘት አለብን ወገኖቼ። አዎ፣ የጌታችን ምላሽ እርካታ የሚገኘው በመሰብሰብ ሳይሆን በመስጠት ነው። የራስን ድንበር በማስከበር ሳይሆን ለሌሎች በመቆረስ ነው። ወገኖቼ ሀብት መልካም ነው። ሀብት ኃጢአት ነው እያልን አይደለም። ሀብት መልካም ነው። ሀብት ግን እርካታን የሚዋጋ ነው። እርካታን የሚዋጋ ነው። ብዙ ሀብት ያገኙ ሰዎች የድሮ ሰላሜን ይመልስና ገንዘቡን ይውሰድልኝ ብለዋል። አዎ ሀብት መልካም ቢሆንም እርካታን ግን የሚዋጋ ነው። በእግዚአብሔር ቃል በጣም መያዝ አለበት፣ መያዝ አለበት።
አቶ የሚሰርቅና ኖሮት የማይሰጥ ሁለቱም በእግዚአብሔር ፊት ቀማኞች ናቸው። አቶ የማይሰጥ አቶ የሚቀማና ይቅርታ አቶ የሚቀማና ኖሮት የማይሰጥ ሁለቱም በእግዚአብሔር ፊት ቀማኞች ናቸው። አቶ የሚቀማው ሰው ከሰው ነው፣ ኖሮት የማይሰጠው ሰው ከእግዚአብሔር ነው የሚቀማው። ወገኖቼ ዛሬ የሚሰርቁ ሰዎችን ስናይ፣ ጉበኞችን ስናይ ባይሰርቁ አይራቡም። ሌሎችን ገለው ግን ይሰርቃሉ። ሰው ልጆች ራሳቸውን ለስግብግብነት አሳልፈው ስለሰጡ በሌሎች ሞት ላይ ለመኖር ያቅዳሉ። የእርዳታ ስንዴ እኮ እየሄደ መንገድ ላይ ይዘረፋል። ወገኖቼ የእርዳታ እህል ለረሃብተኞች ለአዳጊ ህፃናት እየሄደ ይዘረፋል። ይሄ መንፈሳዊ መሆን እኮ አያስፈልግም። ሰውነት የሚባለው ነገር ለካ የሰው ልጅ የሚሞኘው ሌላው ሞቶ እኔ እኖራለሁ ብሎ ሲያስብ ነው። የሰው ልጅ ትልቅ ሞኝነቱ ሞቱን መርሳቱ ነው። አዎ ወገኖቼ ድሆችን እያስራብን የምንሰርቀው ለትውልድ መቅሰፍት ነው የሚሆነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያለህን ሸጠ ለድሆች ስጣ ነው። እዛ ውስጥ እርካታ ታገኛለህ። በእንዲህ አይነት ትርምስ፣ በእንዲህ አይነት ቀትር ጨለማ በሆነበት፣ በእንዲህ አይነት ህዝብ ወዴት እንደሚሄድ ወዴት እንደሚደርስ በማያውቅበት በከንቱ ጉዞ መካከል፣ ወጣቶች በሚወናበዱበት፣ ስጋዊ መንፈሳዊ መምህር በታጣበት፣ ችግር ንጉሥ ሆኖ በሚገዛበት ዘመን ያለህን በሙሉ ሸጠ ለድሆች ስጥ፣ ያን ጊዜ ረፍት ታገኛለህ አለው። አዎ ለወደቀው፣ ለሚያጣጥረው፣ በታላቅ ማዕበል ለሚገፋው ወገናችን ያለን ሁሉ ሰጥተን ምነው በዳነልን፣ ምነው በተረፈልን፣ ምነው በለመለመልን፣ ያ ህዝብ መልሶ ይክሰናል። ቀና ያደረጋችሁት ቀና ያደርጋችኋል። ከመሬት ያነሱት ሕፃን አድጎ ብዙዎችን ጦሯል። ያነሱት ያነሳል፣ ያበሉት ያበላል። ወገኖቼ በዓለም ላይ ብድሩን የማይመልስ የለም። ስጦ ይሰጣችኋል ነው። በረከት የሰጠ በረከት ይቀበላል፣ ክፉ የሰጠ ክፉ ይቀበላል። የሰጠውን ያህል አይደለም፣ አትረፍርፎ ይሰጠዋል። ዘመናችንን ስናየው በወጣትነት ለመሽቀርቀር ሳይሆን ስለ ብዙ ወጣቶች የህይወት ውድቀት የምናስብበት ነው። በስልጣን ለመንጎማለል ሳይሆን የእኔ ስልጣን ለድሆች ምን ሰራ ብለን ራሳችንን የምንጠይቅበት ሊሆን ይገባዋል። ያለኝን ሁሉ ሰጥቼ ምነው ወገኔ በተረፈ የምንልበት የመስዋዕትነት ዘመን ነው። እግዚአብሔር ይህንን ልብ ለሁላችን ያድለን። እንቀጥላለን። ክብር ምስጋና ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ ስለሰጠህን ጊዜ፣ ስለ በጎ በረከት ተቆጥሮ ስለማያልቀው ያንተ ስጦታ ተመስገን። አቤቱ አሁንም ሕይወታችንን በመንፈስህ ምራ። እንደ ቸርነትህ ጌታ ሆይ ያላቸውን ሁሉ ሸጠው ባለጠጎች ድሆችን ይታደጉ ዘንድ ያላቸውን ሁሉ ሸጠው ጌታ ሆይ ባለስልጣኖች ሕዝብህን ያተርፉ ዘንድ ያላቸውን ሁሉ ሸጠው ወጣቶች ለዚህ ሕዝብ ብርሃን ይሆኑ ዘንድ የመስዋዕትነት ልብን እባክህ አድለን። ለእኔ ለእኔ ከሚል ኑሮ አውጣን። ያንተን የመስቀልህን የሞትህን የደምህን ዋጋ እያሰብን መስዋዕትነት ክብር መሆኑን መስዋዕትነት አምላክ ያለፈበት መንገድ መሆኑን እናስብ እናስተውል ዘንድ እባክህ እርዳን። ስላስተማርከን ከእኛ ጋር ስለነበርክ ክብር ተመስገን። የሚመሩንን በቸር አስባቸው። የሚመራውንም ህዝብ ደግሞ የሚደርስበትን ግብ እባክህ አሳውቀው። ለወጣቱ ልምላሜ ለጎበዙ እውቀትን
ለሽማግሌው ሰላምን ለሕፃናቱ ሁሉ ደስታን ስጥልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።